የዳውሮ ዞን ገቢዎች መምሪያ የ 2016 በጀት ዓመት የዘጠኝ ወራት እቅድ አፈጻጸም ላይ የገጠር መሬት መጠቀሚያ ክፍያ እና የግብርና ሥራ ገቢ ግብር ለመደንገግ የወጣው አዋጅ ቁጥር 28 ሕዝባ 2016 እና ደንብ ቁጥር 25 ሕዝባ 2016 አፈጻጸም ላይ የጋራ ውይይት መድረክ አካሂዷል በውይይት መድረኩ ከተሳተፉት መካከል አቶ አየሌ አይሳ ታምራ ታደሰ ና ሌሎችም በሰጡት አስተያየት እንደ ዞን ገቢን አሟጦ ከመሰብሰብ አኳያ የተለያዩ ችግሮች መኖራቸው የበጀት ዓመቱን እቅድ አፈጻጸም ከታቀደው በታች እንዲሆን አድርጎታል ይገኙታል ብለዋል ለዚህም ደግሞ በየወረዳውና ከተማ አስተዳደሩ በሚገኙ መዋቅሮች የሰው ኃይል እጥረት የድጋፍና ክትትል ስራ ማነስ እንዲሁም የባለድርሻ አካላት ትኩረት ማጣት ገቢን በተፈለገውና በተገቢው እንዳይሰበሰብ አድርጎታል አሰባሰብ ላይ ያለው ችግሮች ቤቱ የለየው አንደኛ ገቢ ኮሊደሮችን ያለመሪት የት የት ገቢ እንዳሉ ያለመለየት እንትኑ ነው ችግር ላይ እንደ ችግር የተነሳው ሁለተኛ ደግሞ አንዳንድ ወረዳዎች ላይ የባለሙያ እጥረት በስፋት እንዳለ ቤቱ ያስቀምጧል በተገቢው ድጋፍ ውስንነት እንዳለ ተገምግሟል ዞኑ ወረዳዎችን ወርዶ መደገፍ አለባት እያንዳንዱ ወረዳው ሲያስቀመጥ የነበረው ነገር ምንድን ነው የዞን ድጋፍ ያንሳን ብሎ እንዳስቀመጡ ያው ዞኖቹ መደገፍ አለባቸው ላይ ደግሞ አስተባባሪ አካላቱም ከዚህ እንዳወሰዱ ታችም ወርዶ ንቅናቄ ፈጥሮ እነዚህ የወደቀው ገቢ ፓርቶችን ከላነሳ በስተቀር እጅግ በጣም አስቸጋሪ ሁኔታ ውስጥ ነው ያለው ከዚ የገቢ ፓርቱን የምናሳድግበት ሁኔታ ሁሉም ሰው የራሱን ሀላፍነት ወስተው ቢሰራ ገቢን ማሳደግ እንደሚቻል ነው ይኔ እኔ የዳሮ ዞን ምክትል አስተዳዳሪና የገቢዎች መምሪያ ኃላፊ አቶ አስፋው ደሳሌም በበኩላቸው እንደ ዞን የገቢ አፈጻጸሙ ዝቅተኛ መሆኑን ጠቁመው ለዚህም ደግሞ ዋና ዋና ችግሮች ተለይተው እየተሰሩ እንዳለም ነው የጠቀሙት የገጠር መሬት መጠቀሚያ ክፍያ የግብርና ስራ ገቢ ግብር ለመደንገግ የወጣ አዋጅንና ሌሎች የገቢ አሰባሰብ ተግባራትን በተቀሩት ወራት በትኩረት ለመስራት የሚያስችል የግብ ስምምነት ላይ ተደርሷል አሁን እየታየ ያለውን ውስንነቶችን ለመቅረፍ የባለድርሻ አካላት የበኩላቸው መወጣት እንዳለባቸውም ተጠቁሟል እንደ ዞን የገቢ አፈጻጸማችን በጣም ደካማ መሆኑን ገምግመን ወደ 53 ፐርሰንት ላይ ነው ያለነው ነው 75 ፐርሰንት መሆን ነበረብን ይሄን እንዴት ልናሻግረው እንችላለን አዲሱን የመሬት መጠቀሚያ አዋጅስ እንዴት ተግባራዊ እናረጋለን በሚለው ዙሪያ ሰፋ ያለ ውይይት አድርገናል እንደ ዘጠኝ ወር አፈጻጽምም ከአመራሩም ከመሪ ሴክተርም በክልል ደረጃም የተገመገመው ትልቁ ችግር ገቢን አማጦ ያለ መሰብሰብ ተጨማሪ የገቢ ኮሪደሮችን አፈላልጎ ያለ ማግኘት የገቢ ሴክተር ባለሙያዎች ደግሞ ዳተኛ መሆን ቁርጠኛ ያለ መሆን አጠቃላይ ማህበረሰቡ የደረሰኝ ጠይቆ የመውሰድ ባህል ደካማ መሆንና የበላይ አመራሩም የገቢን ተቋም በተለየ ያለመደገፍ ትኩረት ያለመስጠት እንደ ክፍተት ተገምግሟል ይሄ መዋቅር የሚመለከተው አካል ተቀናጅቶ ባለድርሻ አካላት ተቀናጅቶ ገቢን በአጠቃላይ ሰብስቦ መጨረስ እንዳለበት ስምምነት ላይ ተደርሷል በውይይት መድረኩ የዞኑ ዋና አስተዳዳሪን ጨምሮ የዞኑ ከፍተኛ አመራሮች ና ሌሎች ከየወረዳው የተውጣጡ የወረዳው አመራር አካላት ና ባለሙያዎች የተገኙ ሲሆን የተለያዩ ሀሳብና አስተያየት የተነሳ ሲሆን ለተነሱ ጥያቄዎችም ማብራሪያና ምላሽ ተሰጥቶባቸዋል